ሰውየውም ገሎ ትኩን ይበለው ዋትስአፕ ኤቭሪባዲ ዛሬ አበለ ቪዲዮ ነው ፋስት ኤንድ ዘ ፊውሪየስ 10 ወጥቷል ማለት ነው ትሬለሩ ላይ ፈታ እንደላለ ማለት ነው ኤቭሪቲንግ እና ያለ ደግሞ ሲወጣ ቃል ገባላችኋሉ የኔ ጆሲ ቻናል ሙቪስ የሚለው ላይ ገብታችሁ እንትን እንድታረጉት እንድታዩ ጭራችሁን ማየት ይችላል በትርጉም እመለቀዋለሁኝ ወይኔ ጡታን ወይኔ ጡታን አፈርዳችሁ ወይኔ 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 ወገን ወገን The end of the road begins. የመንገዱ መጨረሻ መጀመሪያ አይደል? The end of the road begins. የመጨረሻው መንገድ መጀመሪያ መጀመሪያ አሩ በቃ ትርጉሙ ተራዛችሁ እኔ በቃ ይባላል አንተ ጥቷት በኢየሱስ አፈንዳችሁ 19 ብሏል በቃ 19 ላይ በኔ እንትን ለታዩታላችሁ በሚለው እንሄዳለን ማለት ነው ላይክ ሼር ሰብስክራይብ እንዳይረሳ ወገኖቼ ዋላ ፍቅር ሲዝም ብለናል ይመጫጭ